ናስ ራይ ብለው ይሰራል እንዴ መነኮሳት እኮ በገዳም አጋንንት ሲያስቸግራቸው ሲያስቸግራቸው ወደ መቤታችን ጸለዩ ምድጃ ሲሰሩ ምድጃውን ማፍረስ ወጥ ሲሰሩ ወጡን ኩበት ማድረግ እንድያ ሲጮሁ ያንን ሰይጣን መቤታችን በል ፍትል ይደግምና በለ አስራ እንዲያውም አስራ ሁለት ዓመት አገልግላቸው አለቻቸው አስራ ሁለት ዓመት ቀጥ ብሎ አገልግሏል እንዲሁም አንዳንድ ቀን አሳምሮናል ሲሉ አሳንበሪውን እያመጣ ሲያስቸግራቸው ነበረ ትልቁን ቤት የሚያለውን እዞ መምጣት አሳ ሲባል ማለት አንዳንድ ቀን ደግሞ ከነመርከቡ መርከቡ ዞ መምጣት በባር የተሳፈሩትን ሁሉ አውቆ በዚያው ሊያጠፋኮ ነው እንዴት ይህን ያመጣ ሲባል አላላችሁኝም አምጣ አላላችሁኝም ሊል ማለት በሰው ሊያመገበች ተንቆሉ መከር አይደለ ክፉ ሰው ሲታዘዝ ይውላችሁ ያልተባለውን ጭምር ነው የሚሰራ ብላችሁ ነው እኔ አላልኳችሁም ይላል ሰይጣንም ቢሆን ያገለግላል ሀዊ በሚባል መጽሐፍ ላይ ምንም ሚል ቃል ተጠቅሷል ምስላችሁ ወሰይጣን ይህ ይትላአኮ ለእግዚአብሔር ሰይጣንም እግዚአብሔርን ያገለግላል ተብሏል ሰይጣንም እግዚአብሔርን ያገለግላል ተገዶ ያገለገለ ሰው ሁሉ አይጸድቅ ያገለገለ እንደማይጸድቅ አጋንንትም የእግዚአብሔር አገልጋዮች የሚሆኑበት ጊዜ አለ በግዳቸው ማለት ስለዚህ እግዚአብሔር የሚሻው ምንድን ካላችሁኝ ከገንዘብ በፊት ከእውቀት በፊት ከመቀደስ ከማስቀደስ ማይሌት ከመቆም ከማስቆም ከመዘከር ከማዘከር ከመስገድ ከማሰገድ ከመጾም ከማጾም ከማስተማር ከመማር እግዚአብሔር የሚፈልገው ንጽህና ይባላል ንጽህና በንጽህና አድሬ እኖራለሁ ለምን ተመልከቶ ለምን ሲባል በጣም በጣም የሚደንቅ ነገር ልንገራቸው እግዚአብሔር ለምንድ ነው ሁልጊዜ ንጹህ ሁኑ አትዘሙቱ አትስረቁ ቂም አትያዙ ምን አትበሉ ለምን ይመስላችኋል? ለምን ነው እግዚአብሔር ንጹህ ሁኑ የሚል እንዲሁ ከነ ክፋታችን ቢመረ እንዲሁ ምን ጨነቀው ልትሉ እግዚአብሔር አባታችን ስለሆነ ነው ይላሉ ሊቃውንቱ ምን ስለሆነ ነው